ለዚህ ቻናል አዲስ ሆናችሁ ሰዎች ሰብስክራይብ ማድረግና የደወል ምልክቱን መጫን እንዳትረሱ። ዛሬ እንግዲህ በሌላ ርዕስ ነው የመጣሁት። ዛሬ ማሳያችሁ ምንድነው ምንድነው ድርጅቱ ለምሳሌ የተለያየ አይነት ፕራይስ ሊኖረው ይችላል ነበርና እዚህ ኢንቨንተሪ አይተም ላይ ድርጅቱ ከፕራይስ ሌቭል 1 እስከ ፕራይስ ሌቭል እስከ 10 ድረስ የተለያየ ፕራይስ አይነቶች ሊኖሩት ይችላል። ስለዚህ እነዚህን ነገሮች እኛ መቀየር ብንፈልግ ስማቸውን መቀየር ብንፈልግ የት መንቀየረው ነው። እሱ ለማድረግ ምንድነው የምንገባው እዚህ ጋር ኢንቨንተሪ አይተም ምትላለች። ልክ እዚህ ስንገባ እዚህ ጋር የተለያየ ኢንቨንተሪ አይተም ዲፎልት ዊዛርድ ይመጣልናል። ፕራይስ ሌቭሏ ላይ ስንገባ እነዚህ ያው ቀድም ያየናቸው በጠቅላላ ዝርዝሮች የፕራይስ ሌቭሎች አሉ ከ1 እስከ 10 ድረስ ማለት ነው። እኛ እንዲታይል የምንፈልገው 10 እንዳይታይና እኛ የምንፈልገው ለምሳሌ 5 ብቻ እንዲታይ ከፈለግን ይሄኛውን ኦኬ ብለን ብንወጣ እዚህ ጋር ቅድም 10 ነበር የሚታየው ይሄኛው ብቻ ይታያል ማለት ነው። ኢንቨንተሪ አይተም ብለን ስንገባ 5 ብቻ ይታያል ማለት ነው። ዋጋ ይሄው እኛ የምናስገባው እዚህ ጋር ስላላስገባን ነው። እነዚህ ዲአክቲቬት ይሆናሉ ማለት ነው። አት ሴም ታይም እዚህ ጋር ኔሙ መቀየር ብንፈልግ ደግሞ እንደዚህ መቀየር የምንችለው የት ነው ማለት ነው። የቅድም የገባንበት ቦታ ገብተን ዲፎልት ኢንፎርሜሽንስ ኢንቨንተሪ አይተም የሚለው ላይ ፕራይስ ሌቭል እዚህ ጋር ፕራይስ ኔሙ መቀየር እንችላለን ማለት ነው። ለምሳሌ የመጀመሪያውን ፕራይስ ምን ማለት እንችላለን? ሪቴል ፕራይስ ማለት እንችላለን። ሁለተኛውን ሆልሴል ልንል እንችላለን። ሶስተኛውን ደግሞ ለምሳሌ 10% ፕራይስ ልንለው እንችላለን። አራተኛውን 20% ፕራይስ ልንለው እንችላለን። የራሳችሁ ማለት ነው። አምስተኛውን እንበልና ሰራተኛ ቢኖራችሁና ለነዛ ሰራተኞቻችሁ የምትሰጧቸው የዋጋ ፕራይስ ልክ እንደ ሌሎች ከስተመሮቻችሁ ላይ ይችላል። ለምሳሌ ዲስካውንት በሆነ መንገድ ልሰጡ ስለምንችል ሁሉም እዚህ የሚገባው ፕራይስ ሌቭል 1 ላይ የሚገባው ለሪቴል ፕራይስ በስንት ዋጋ እንሸጣለን፣ ሆልሴል ሲሆን በስንት ዋጋ እንሸጣለን የሚለውን ነገር ዋና ለማሳየት ነው። ልክ ስንጨርስ ምን እናደርጋለን ማለት ነው። እኛውን ኦኬ ብለን እንወጣለን። አሁን እዚህ ጋር ለማረጋገጥ ሜንቴን ላይ ገብተን የቅድሙ ላይ ኢንቨንተሪ አይተም ላይ ገብተን ቼክ ብናደርግ እዚህ ጋር ዋጋዎቹ ተቀያይሯል። አሁን ይሄው ሪቴል ፕራይስ ብሎ መጣ። ቅድም ፕራይስ ሌቭል 1 ነበር የሚለው። ይሄ ሪቴል ፕራይስ በ220 ብር ነው የምንሸጠው። ለሆልሴልስ ደግሞ አጋጣሚው እዚህ ጋር 220 ነው። መቀየር እንችላለን ከፈለግን። ለሆልሴል ፕራይስ ለምሳሌ በ180 ብር ልንሸጥ እንችላለን። ለሰራተኛችን ደግሞ ለራሳችን ሰራተኛ ደግሞ ቀንሰን በ150 ብር ልንሸጥ እንችላለን ማለት ነው። ስለዚህ ይሄን በዚህ መንገድ ማስገባትና ልክ እቃው ሲሸጥ እነዚህ ዋጋ መሰረት እያደረጉ ማስገባት ይቻላል ማለት ነው።